አመሰግናለሁ በረከትና ምን ይችላል እንዴት አድራችኋል ተመልካቾች እንግዲህ በመዲናችን አዲስ አበባ የትራንስፖርት ጥረት ከመስተዋልባቸው አካባቢዎች መካከል አንዱ ነው አሁን የምገኝበት የ18 ማዞሪያ ማለት ነው እንግዲህ በከተማዋ በርካታ ቁጥር ያለው ህዝብ የሚንቀሳቀስበት አካባቢም ጭምር ነው አሁን የምገኝበት ይህ ቦታ እንግዲህ በዚህ ቦታ ከ18 ማዞሪያ ወደ ተለያዩ የከተማዋ አካባቢዎች የሚደረጉ የትራንስፖርት አገልግሎቶች ከሚገኙባቸው ፌርማታዎች መካከል አንዱ ነው አሁን ከዚህ የ18 ማዞሪያ ላይ የሚገኘው ማለት ነው ከዚህ አካባቢ ወደ ጦራይሎች አውቶቡስ ሰራ ሜክሲኮና ወደ መሳሰሉት የከተማዋ አካባቢዎች የትራንስፖርት አገልግሎት ህዝቡ የሚያገኝበት ቦታ ነው እንግዲህ በከጀርበይ የምትመለከቱት በ18 ማዞሪያ አካባቢ ያለው ፌርማታን መሰል የተለያዩ የትራንስፖርት አገልግሎት መስጫ ፌርማታዎች በዚህ አካባቢ ይገኛሉ እንግዲህ በእነዚህ የፌርማታዎች በሚፈጠረው የትራንስፖርት እጥረት ምክንያት ረጃጅም ሰልፎችን መመልከት የተለመደ ነው በተለይም በስራ መውጫና መግቢያ ሰዓት ላይ ማለት ነው እንግዲህ በዚህ በ18 ማዞሪያ አካባቢ ባለው የትራንስፖርት መጨናነቅ ምክንያት የትራንስፖርት ፍሰት መጨናነቅ ምክንያትና እንደዚሁም ደግሞ የህዝቡ የትራንስፖርት ፍላጎትና አቅርቦት አለመጣጣም ዋንኛው ምክንያት ነው እንግዲህ በእነዚህ ምክንያቶች በሚፈጠረው የትራንስፖርት እጥረት ምክንያት በሚስተዋሉ ሰልፎች የማህበራዊ ጫናዎችና ኢኮኖሚያዊ ጫናዎች እንዲሁ ይጋለጣሉ እነዚህን ችግሮች እንግዲህ ለመፍታት በተለያዩ ጊዜያት የተለያዩ የመፍትሄ አማራጮችም ተወስዷል ላብነትም እንግዲህ በስራ መውጫና መግቢያ ሰዓት ላይ በርከት ያለ ቁጥር ያላቸው የትራንስፖርት ስምሪት ባለሙያዎችን የመመደብ ፍሰቱ እንዲሁም ደግሞ የብዙሃን ትራንስፖርት የሚሰጡ ባሶችን ወደ እነዚህ አካባቢዎች መመደብ እንደዚሁም ደግሞ በትራፊክ ፍሰቱ ላይ ያለውን ምልልስ የመጨመር እና የመሳሰሉ የመፍትሄ አማራጮች ተወስዷል ነገር ግን በተፈለገው ልክ የትራንስፖርት ችግሩን እንግዲህ መፍታት አልተቻለም ከጀርባዬ እንደምትመለከቱት አሁንም ትራንስፖርት የሚጠብቁ ዜጎች ተሰልፈው ነው የሚገኙት በዚህ አካባቢ እንግዲህ ያለውን የትራንስፖርት እጥረት ለመፍታት ምናልባትም የሚመለከተው አካል የተለያዩ የትራንስፖርት አማራጮችን ቢመድብ እንደዚሁም ደግሞ በዚሁ አካባቢ ባሉ ፌርማታዎች ላይ የስምሪት መደራረቦች አሉ በአንድ አካባቢ ላይ የታክሲዎች የመታጨቅ ሁኔታዎች አሉና በዚህ አካባቢ የተመደቡ የስምሪት ባለሙያዎች እነዚህን ማሳለጥ ቢችሉ እንደዚሁም ደግሞ የተለያዩ የትራንስፖርት አማራጮች ቢደረጉ ሌላው ደግሞ በተጨማሪ የትራንስፖርት እጥረቱ ችግር የሆነው የትራንስፖርት ፍሰት መጨናነቅ ነው ይሄንንም መቀነስ ቢቻል በዚህ አካባቢ ያለውን የትራንስፖርት እጥረት ችግር መቀነስ ይቻላል እንግዲህ በዚህ አካባቢ የነበረኝ የቀኝት ይሄንን ይመስላል በረከትና ምን ይችላል ወደ እናንተ